رهاب متى شجر متى إيكونومي كرايسس متى أبلغ شوات الجنة بإيكونومي كرايسس مكنيات كدوسانا يرابو إخزيابيرن يمي فرو كمل كاملا غير هاي قولوم سيقولن ده طرق أمسار يلنا نساوني تسد يتزق قادجي كفتا البركة ونبيتا تشوي قبال እግዚአብሔር ክብር እስኪ ሁላችንም ዛሬ ሃሌሉያ ሃሌሉያ ስሙ ለዘላለም ይባረክ ሃሌሉያ በዚህ ሰዓት ደግሞ ክብር ለስሙ ይሁን ይሄን አምልኮ ከኛ ጋር ጆይን አድርጋችሁ ያመለካችሁ ያላችሁ በአለም ዙሪያ ያላችሁ ቅዱሳን እንኳን ለ2023 አመተ ምህረት አበቃችሁ ላችኋለሁ አደረሳችሁ ሁላችንም ሃፒ ኒው ኢየር ብለናችኋል ብላችኋቸው ከሆነ በደም ባጨብጭቡላችሁ እግዚአብሔር ስሙ ይባረክ ይሄ ታላቅ መስፋፋት አመታችን ነው በዚህ አመት ነገራችሁ ሁሉ ይሰፋል አሜን ሪሴሽን ያው ተመተመ የመጣ ቢሆንም የናንተ ፋይናንስ ግን ይሰፋል አሜን የናንተ ቤት ይሰፋል አሜን የናንተ ህይወት ይሰፋል አሜን በረሃብ ዘመን ይጠግባሉ ተብሎ የተጻፈው ነገር በቤታችሁ የጸና ይሆናል አሜን ሃያላን ይደክማሉ አንበሶች ይራባሉ እግዚአብሔርን የሚፈሩ ግን ከመልካም ነገር ማይጎሉም ጌታ ስሙ ይባረክ አሜን ከመልካም ነገር በዚህ አመት አትጎሉም በጌታ በኢየሱስ ስም ሃያላን ሲደክሙ አንበሶች ሲዘሉ ሲራቡ በእግዚአብሔር የሚታመኑ እነሱ ግን ከመልካም ነገር አይጎሉም አሜን ስለዚህ ለራሳችሁ ቤት አውጁ በዚህ 2023 ከመልካም ነገር ቤት አይጎልም ባሉ ሃሌሉያ ብርቶች ሊራቡ ይችላሉ አንበሶች ማለት በአራዊት መንግስት ውስጥ የማይራቡ ናቸው ሃያላን ስለሆኑ ግን መጽሐፍ ቅዱስ አንበሳው ይራባል ይላል እግዚአብሔርን የሚፈሩ ግን ከመልካም ነገር አይጎሉም አሜን በዚህ አመት በበቀጣዩዎቹ አመታቶች ብዙ ኢኮኖሚስቶች እንደሚሉት ከፍተኛ የሆነ ሪሴሽን ይጠበቃል የመጣ ነው ነገር ግን ለኛ ሌላ ጸሃ ያለ አሜን ለኛ ሌላ የኢኮኖሚ ሲስተም አለ አሜን በዚህ 2023 ኪሳራ በቤታቸው አይሆንም አውጃ አለ አንበሶች ባዶ እጃቸውን ሊመለሱ ይችላሉ ሊራቡ ይችላሉ ነገር ግን እግዚአብሔርን በመተማመን የምትጠባበቁ እናንተ ከመልካም ነገር አንዳች አትጎሉም ጠረጴዛችሁ ከምግብ አይጎልም አካውንታችሁ ከበረከት አይጎልም ሃሌሉያ በዚህ ጊዜ ፈዛዛ መሆን አያዋጣም ጌታ ኢየሱስ ማበሉ ይያናወጣቸው ውሃው ወደ መርከቢቱ እየገባ ሊሰጥሙ በሆነ ጊዜ አረ ስንጠፋ አይገድህም ወይ ብሎ ሲጮህ እናንተ እምነታችሁ ወዴት አለ ነው ያለ እምነትን የምናምነሳበት አመት ነው አብረን አንቆዘምም ጌታ ስሙ ይባረክ መጣብኝ አንልም ወጀም መጣ ነፋስ መጣ የኢኮኖሚ ክራይሲስ መጣ ምን ልበላ ነው ምን ልጠጣ ነው የት ልገባ ነው አንልም የምናነሳው የእግዚአብሔር ቃል አለ ጌታ ስሙ ይባረክ ለዚህ ጊዜ እግዚአብሔር ቃል አለ በሉ ጎናችሁ ያለውን ሰው ለዚህ ጊዜ እግዚአብሔር ቃል አለ በሉት አንሳው እሱን በሉት በጌታ በኢየሱስ ስም ሃሌሉያ በረሃብ ዘመን ምን ይላሉ ይላል ይሄ ላንተ የተጻፈ ነው ላንቺ የተጻፈ ነው ለቤትህ የተጻፈ ነው የረሃብ ዘመን ነው አንተ የምትጠግብበት ዘመን ነው ጌታ ስሙ ይባረክ የብርቶች ኢኮኖሚ የሚገመገምበት ዘመን ነው አንተ በመልካም ነገር የምትሞላበት ዘመን ነው እኛ ከሚታየው ይልቅ የማይታየውን እናምናለን በማየት አንመላለስም በእምነት እንመላለሳለን
አይተን በእምነት ሳይሆን በማየት ሳይሆን በእምነት መንፈስ እናገራለን አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ እምነታችንን እናወራለን ሁኔታ የሚለውን አናወራም ዘመኑ የሚናገረውን አናወራም የእግዚአብሔር ቃል የሚለውን እናወራለን ጻድቅ ሲራብ ዘሩ እህል ሲለምን አላየሁም ተብሎ ተጽፏል አትበደሩም አትለምኑም ተባባሉ አትበደርም አትለምንም በሉም ዘርህም አይለምንም ጻድቅ አይለምንም በሉት አይራብም እግዚአብሔር ስሙ ይባረክ ስለ እግዚአብሔር መንግስት በብሉይ ኪዳንም ሰዎች ይሰደደሩ ነበር ይራቡ ነበር ይጠሙ ነበር ከዋሻዋሻ የተባለው በብሉይ ኪዳን ቅዱሳን ነው አዲስ ኪዳን ብቻ አይደለም ስደት ያለው አዲስ ኪዳንም ሰዎች ስለ ጌታ ኢየሱስ ይራባሉ ይጠማሉ ይሰደዳሉ በኢኮኖሚ ክራይሲስ ምክንያት ግን አይራቡ አሜን ካላመናችሁ አላቅም በዚህ ቃል ቤታችሁን ማርክ አድርጉት ይለፋችሁ በጌታ በይል ካላመን ካልፈም ቤትን እንዳያገኘው ይውላችሁ በኢኮኖሚ ክራይሲስ ምክንያት ቅዱሳን አይራቡ አሜን ስለ ክርስቶስ እንጂ ስለ መንግስቱ እንጂ ስለ ጽድቁ እንጂ ፓስተር አይደህዩም ይያልከን አይደህዩም ስለ ክርስቶስ እንጂ ስለ መንግስቱ እንጂ ቅዱሳን አይደህዩም አሜን ጌታ ምን አለ የሜዳ ወፎቹን እነዚህን በሰማይ የሚበሩትን ወፎች ተመልከቷቸው ሜዳ አህዮችን ተመልከቷቸው አበቦችንም ደሞ እዩዋቸው እናንተንማ እንዴት እናንተ ምነት የጎደላችሁ አለ እናንተንማ እንዴት የሜዳን አበባ እንዲ የሚያስጌጠው ከሆነ እናንተንማ እንዴት ይሄ ጌታ ኢየሱስ ክርስቶስ ቃል ነው ስለዚህ ምን እንበላለን ምን እንጠጣለን ብላችሁ አትጨነቁ ጎተራችሁ የሞላ ነው ቤታችሁ የሞላ ነው ጌታ ስሙ ይባረክ በ2023 ረሃብ በቤታችሁ አይሆንም አሜን አርብ እየጸለይን እዚህ ጌታ በልቤ ተናገረኝ እንደ አቢዳራ ቤት ከዚህ ጃንዋሪ ጀምሮ ፌብሩዋሪ ማርች 3 ወር የተዘጋ ደጅ ይከፈታል በረከት ወደ ቤታችሁ ይገባል እናንተ ብቻ በቤታችሁ ታቦቱን አንግሱ አሜን ኢየሱስን በቤታችሁ አንግሱ አሜን ልዑሉን በቤታችሁ አንግሱ ብቻ እንደ አቢዳራ ቤታችሁ ይባረካል ትዳራችሁ ይባረካል ህይወታችሁ ይባረካል ጤንነታችሁ ይባረካል አሜን ሃሌሉያ ወስኑ በዚህ 2023 ቤቴ እንደ አቢዳራ ቤት ታቦቱ ይነግስበታል አሜን ይመለክበታል ይሰገድለታል አሜን ሃሌሉያ በየቀኑ በየሰዓቱ እግዚአብሔርን የሚፈሩ ከመልካም ነገር አይጎሉም ሃሌሉያ ሲኤምቲቪን ያያችሁ ያላችሁ የምስራች ላችኋለሁ የልዩነት ጊዜ ይሆንላችኋል ቅዱሳን ሲጨልም የልዩነት ጊዜያቸውን የሚያበሩበት ለዮሴፍ እኮ የሰባት ዓመቱ ረሃብ ነው ያነገሰው የረሃብ ዘመን የንግስና ዘመን ነው አሜን ሪሊ ዮሴፍ የነገሰው በረሃብ ዘመን ነው ረሃብ መጣ ችግር መጣ ኢኮኖሚ ክራይሲስ መጣ ብላችሁ አትጨነቁ ከስራ ልፈናቀል ነው ብላችሁ አትጨነቁ በእግዚአብሔር እመኑ አሜን እምነታችሁ ወዴት ነው እነሆ ሚላችሁ ጌታ ቢመጣ እምነታችሁ እኮ ለዚህ ጊዜ ነው እንዲህ ላለ ጊዜ እኮ ነው ቃሉ የተጻፈው እንጂ ቤታችን ሲሞላ እንዲህ ተብሎ ተጽፏል ልንል አይደለም ሲጎል ልንጠቅሰው ነው
አሁን ችግሩ ቆስ ነው ሰው ሲሞላ ይጠቅሰዋል ሲጎል ያፍርበታል ሲጎልድን እንደ ጦርቃ መሳሪያ ለናነሳው ነው የተሰጠ በጨለማ ሊያበራ አሜን በድህነት ሊያበለጽግ አሜን በህመም ሊፈውስ በውድቀት ሊያነሳ በድካም ሊያበረታ ነው ቃል የተሰጠን ስሙ ይባረክ እንዲ ላለ ጊዜ ነው ቃል የተሰጠን ሃሌሉያ ባይነ ህሊናችን ማየት ያለብን ያን ነው ይሄ ጊዜማ በቃ እኔ መባረክበት ጊዜ ነው ማለት ነው እንጂ ሪሴሽን ስለሚሆን በቃ ምናምን ተብሎ ሌላ ዓለማዊ ፕላን አናወጣም በቃሉ ነው ስለዚህ እንሰፋለን አሜን እንስፋፋለን የታላቅ መስፋፋት አመታችን ነው የታላቅ መስፋፋት አመታችን ስሙ ይባረክ ሃሌሉያ ሃሌሉያ